ሰላም እንዴት ናችሁ የቻናሌ ተከታታዮች በዛሬው ቪዲዮ ላይ እንግዲህ ማሳያችሁ ፎቶዋችሁን ኤዲት ለማድረግ ስልካችሁን ተጠቀሙ በተለይ በታዩት በጣም ይጠቅማችኋል ስናፕሲድን ተጠቅሙ ነው የራሴን ፎቶዎች ኤዲት ማድረግውና ፎቶዋችሁን ኤዲት ስታረጉ ለፎቶዋችሁ ቆንጆን ከለር ወይም ጥሩ የሚባለውን ከለር እንዴት ማምጣት እንደምትችሉ አሳያችኋለሁ በስናፕሲድ አፕሊኬሽን ይሄን አፕሊኬሽን ማታውቁት ካላችሁ እንዴት ዳውንሎድ እንደሚደረግ ማወቅ የምትፈልጉላችሁ ከዚህ በፊት የሰራሁት ቪዲዮ አለ የፎቶ ባክግራውንዳችሁን እንዴት ብለር እንደምታደርጉት ማለት ነው እዚህ ጋር ያለችዋን ካርድ ነክታችሁ ማየት ትችላላችሁ ያው መጀመሪያ እንደተናገርኩት ነው ስናፕሲድ ተጠቅሜ ነው ፎቶዎችን እኔም ኤዲት ማረገው ዛሬ ምንም ፎቶ ኤዲት ሳረግ ነው ማሳያችሁ እንዴት አድርጌ ከለሩን እንደማስተካክለው ማለት ነው መጀመሪያ ያለውና ሁለተኛ ያለው ራሳችሁ ተወዳድሩታላችሁ ይሄን ስናፕሲድ የተባለውን አፕሊኬሽን መጀመሪያ አፕሊኬሽኑን ትከፍታላችሁ አፕሊኬሽኑን ከከፈታችሁት በኋላ ፎቶ የምትፈልጉትን ታስገባላችሁ እኔ የምፈልገው ይሄኛው ፎቶ ነው እና ይሄኛው ፎቶ እንዴት አድርጌ ከለር እንደምሰጠው አሳያችኋለሁ እዚህ ጋር ሉክ የሚለው ላይ ልክ እንደ ፊልተር አድርጋችሁ አስቡት በነካችሁት ቁጥር ራሱ ነው የሚጨምረው እናንተ ምንም አይነት ኤዲት ሳትጠቀሙ ማለት ነው ግን ዛሬ ላይ ማሳያችሁ እዚች ጋር ቱልስ የምትለዋን ከነካችሁ በኋላ ቲዩን ኢሜጅ የሚላለ እዛ ውስጥ ያሉትን ነገሮች ነው እዚህ ቲዩን ኢሜጅ ላይ ያለውን ማየት እንደምንችል ለብራይትነስ ኮንትራስት ሳቹሬሽን አምቢያንስ እያለ እነዚህ ነገሮች ነው ማሳያችሁ እና እያንዳንዱ ነገር አብራርላችኋለሁ በምሰራበት ሰዓት ይችኛዋን መንካት ትችላላችሁ እነዚህን ቱሎቹን ለማምጣት እንደዚህ ሰሌክት እያደረጋችሁ እንደዛ ደግሞ የማይመቻችሁ ከሆነ ከታያችሁ አላቅም እንዲች ስዋይፕ እያደረጋችሁ መጠቀም ትችላላችሁ እንዲህ እያደረጋችሁ ማለት ነው እና ይህን አፕሊኬሽን ስትጠቀሙ በመጀመሪያ የምናስተካክለው ብራይትነስ ይባላል ይህ ብራይትነስ የሚባለው የፎቶችሁን ማንኛውም ምስል ለማድመቅ ወይም ደግሞ ለማጨለም ይጠቅማቸዋል አሁን እዚህ ጋር እንደምታዩት ብራይትነስ አለ እና ወደ ቀኝ ስትወስዱት ብራይትነሱን ልክ እንደዚህ ይጨምረዋል ወደ ግራ ስትወስዱት ደግሞ ልክ እንደዚህ ብራይትነሱን ይጨምረዋል ማለት ነው ስለዚህ አሁን እዚህ ፎቶ ትንሽ ብራይትነስ የሚያስፈልገው ብራይትነስ አለው ፎቶ ራሱ 15 አካባቢ ላርገው ቀጥሎ ምንድነው ኮንትራስት ነው ኮንትራስት ማለት ደግሞ ፎቶ ላይ ላይት ያለበትና ላይት የሌለበት ቦታ አለና እነሱን ቦታዎች ለመጨመርና ለመቀነስ የሚረዳ ነው እዚች ጋር እንደምታዩት ኮንትራስት አለ ወደ ቀኝ ሳረገው እዚህ ጋር እንዳያችሁት ማለት ነው ወደ ግራ ሳረገው ላይቱን ይቀንሷል ማለት ነውና እዚች ጋር ኮንትራስቱ ሰላሳ እንደዚህ አካባቢ ይሆን ቀጥሎ ምንድነው ሳቹሬሽን ነው ሳቹሬሽን ደግሞ በፎቶ ላይ ያሉትን ቀለሞች ማለት ነው ድምቀታቸውን ለመጨመርና ለመቀነስ ነው የሚጠቅመን አሁን ለታች ስትቀንሱት ብላክ ኢንዴክስ ያደርጋል ፎቶ ላይ ያለውን ከለሮች ይቀንሷል ማለት ነው ስትጨምሩት ደግሞ ከለሮቹን ልክ እንደዚህ ይጨምራቸዋል ማለት ነው በዛውም ልክ ፊታችሁ ላይ ለውጥ ያመጣል እዚህ ጋር እንደምታዩት በጣም ያደምቃል ስለዚህ በጣም መጨመር አያስፈልግም ለእንደየው ፎቶ ግን ይወሰናል ሎ ምናየው ይሄ ደግሞ አምቢያንስ የሚባለው ምንድነው ደግሞ ከላይ ያሉትን ሳቹሬሽን እና ኮንትራስትን በኩል መንገድ ለመጨመርም ለመቀነስም ይጠቅመናል ማለት ነው ኮንትራስት ለብቻው ነው ኢዲት ያደረግነው ሳቹሬሽን ለብቻው ነው እዚህ ግን አምቢያንስ ላይ ሳቹሬሽን ኮንትራስት እና ሳቹሬሽንን በአንድ ላይ ለመጨመርና ለመቀነስ ይረዳል እዚህ ጋር እንደምታዩት ኮንትራስትም አለው ሳቹሬሽኑን ሲያስተካክሉ እዚህ ጋር ይታያል ሃይላይት ላይ ደግሞ ያው የፎቶን እንደዚህ ከብራይትነስ ጋር ተመሳሳይነት ግን አለው ይሄ ተመሳሳይነቱ ደግሞ የሚለየው ከብራይትነስ ምንድነው ኔጌቲቭ 100 ብታረጉት ሙሉ ለሙሉ ፎቶን አይቀንሰውም ማለት ነው እዚች ጋር ግን ብታስተካክሏት እቺ ትንሽ ሃይላይት ትንሽ ይብጭም ቢጨመርለት እዚህ ፎቶ ጥሩ ነው ከዛ ቀጥሎ ሻዶስ ነው ይሄ ሻዶስ ማለት በፎቶ ፓርት ላይ ጥላ ያለበት ቦታ እሱን ፓርት ለመቀነስና ለመጨመር ነው የሚጠቅመው እዚህ ጋር እንደምታዩት እንደዚህ ባረገው በዛፎቹ መካከል ያለው ጥላ ወይም ደግሞ ትኩረት እየጨመረ ይመጣል በቀነሳችሁ ቁጥር እንትኑ እየጨመረ ነው የሚመጣው ይሄ የሻዶ መጠን ማለት ነው ከዛ ስትጨምሩት ደግሞ ሻዶን እያጠፋው ነው የሚመጣው ማለት ነው
ቀጥሩና የመጨረሻው ወርምዝ የሚባለው ነው። እሱ ደግሞ ፎቶአችሁን ወደ ብርቱካናማና ወደ ሰማያዊ ለመውሰድ ነው የሚጠቅመው። ብርቱካናማ ማለት አሁን እዚህ ጋር እንደምታዩት ይሄ ቀለም ከበዛ ፎቶአችሁ ላይ ስትቀንሱት ወይም ደግሞ ኔጌቲቭ ስታስገቡት ወደ ሰማያዊ በመውሰድ ያን ቀለም መቀነስ ይችላል። ሰማያዊ ደግሞ ከሆነ ወደ ብርቱካናማ በመውሰድ መቀነስ ትችላላችሁ ማለት ነው። ከዚያ ራይት ምልክቷን ተነኳታላችሁ ስትጨርሱ አሁን የመጨረሻ ፎቶ ይሄን ይመስላል። እንግዲህ ልክ ፎቶአችሁን ኤዲት አድርጋችሁ ልክ በምትፈልጉት ቀለም ላይ ሲገኝ ፎቶ ኤክስፖርት የሚለውን ተነኩታላችሁ። ከዛ ሴቭ ትሉታላችሁ ማለት ነው። በዚህ መንገድ ፎቶአችሁን ኤዲት አድርጋችሁ ከለራችሁን ማሳመር ትችላላችሁ። ስናፕሲድን ለማታውቁት ደግሞ አዲስ ሆናችሁ ያው ቀደም ለተናገርኩት እዚች ጋር ያለችው አንካርድ ነክታችሁ አፕሊኬሽኑ ላይ ዳውንሎድ እንደሚደረግ እንዲሁም ባክግራውንዱ ብለር ማድረግ እንዴት እንደምትችሉ የፎቶአችሁን ባክግራውንድ ብለር እንዴት እንደምታደርጉ እዛ ላይ ማብራሪ ሰርቻለሁ። ለዚህ ስናፕሲድ የመጀመሪያ የየነው ከፍሎች ውስጥ ቲዩን ኢሜጅ የሚለው ፓርት ይሄን ይመስላል። በዚህ መንገድ ቀለሞቹን ማስተካከል ትችላላችሁ። በቀጣይ ቪዲዮ እንገናኛለን።